አንድነታችንን ጠብቀን እርስ በርስ በመተጋገዝ ኢትዮጵያን ወደ ተሻለ ምዕራፍ ማሸጋገር አለብን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ና ቀዳማዊ ትመቤዝናሽ ታያቸው በአዲስ አበባ አዋሪ አካባቢ የተገነቡ መኖሪያ ቤቶችን ለአቅ መደካሞች ና አረጋውያን አስረክበዋል ጠቅላይ ሚኒስትሩ በዚህ አመት ወር መጀመሪያ ላይ የ2015 ዓ ም የቤት እድሳት መርሃ ግብርን ማስጀመራቸው ይታወሳል በዚሁ መርሃ ግብር አዋሪ አካባቢ ባለ ወለል ህንጻ በማስገንባት ለአቅመ አረጋውያን አስረከቡ ሲሆን የህንፃ ግንባታው አንድ ካፍቴሪያ አስራ ሁለት የንግድ ሱቆችንም ያካተተ ነው የህንፃ ግንባታውም ሶስት ወራት ባልሞላ ጊዜ ውስጥ በጥራት ተከናው መጠናቀቁም ተገልጿል በዚህ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እርስ በርስ በመተባበርና በመዋደድ ለተሻለ ነገ የሚሆን አሻራ ዛሬ ላይ ማስቀመጥ እንደሚገባ ተናግረዋል ዛሬ እናቴ ቤት እንዳገኘች ቤተሰቤ ክብር እንዳገኘ ነው ማስበው በጣም ደስ ብሎኛል ስትጸልዩ እንዳላችሁት ኢትዮጵያ በጣም በጣም ድንቅ ሀገር ናት ብንፋቀር ብንዋደድ ብንስማማ ብንተጋገዝ ደህንነት ይጠፋ ይችላል ችግር የሆነው አንዳንዱ እስኪ የሚረጭበት አንዳንዱ የለት ዳቦ የሚያጣበት ሀገር መሆኑ ነው እና ከተባበርን ይሄ ትንሹ ነው ከዚህ የበለጠው ማድረግ እንችላለን ሰው ማለፉ አይቀርም ባለንበት ዘመን ተባብረን ሀገራችንም ህዝባችንም ቀይረን ብናል ፍጥሩ ነው የሚሆነው እኔ ቃለ ምገብ ነገር አዋሬን እንዲሁ አንድ በንድ አንድ በአንድ እያል እንቀይራለን ሁሉም ዜጋ ለውጥን ከአካባቢው መጀመር አለበት ያሉት ጠቅላይ ሚኒስትሩ የአቅመ ደካሞችና አረጋውያንን ህይወት በመቀየር ረገድ ሁሉም የበኩሉ ሚና ሊወጣ ይገባል ብለዋል በዜጎቿ ትብብር የተሻለች ና ለዜጎቿ የምትመች ኢትዮጵያን ኦን እንደምትሆንም የገለጹት አንድ መንግስት በቅርበት የሚያዩን ችግር በቅርበት የሚያዩን ጉስቁልና መቀየር ካልቻለ የማያዩን በርቀት ያለው ሊቀየር አይችልም ሁሉም ሰው ከቤቱ ከሰፈሩ ከጎረቤቱ መጀመር አለበት ለውጥ እንደሱ ሲሆን የጸና ያማረ የዘለቀ ይሆናል እና በዚያ መንፈስ ነው የምንሰራው በሰራነው ሁሉ በጣም በጣም ደስተኞች ነን ከዚህ በላይ በጣም በርካታ ጥሩ ዜና ለኢትዮጵያ አለ ከፊታችን ኢትዮጵያ ደህነቷን አራክፋ ችግሯን አራክፋ በሰላም በፍቅር የምትኖርበት ዘመን ይመጣል ወንድምህቶቻችን ልቦና ይገዛሉ እኛ አንድ እንዳንሆን ሰላም እንዳንሆን የሚፈልጉ ኃይሎች ሁሌ ያባሉናል ግን ብንስማማ ብንተጋገዝ አብረን ብንቆም ሀገራችን ትቀየራለች በዛሬ ሁለት የመኖሪያ ቤት ከተሰጣቸው አረጋውያን መካከል ወይዘሮ አጸደ ታደሰ ከዚህ ቀደም እጅግ አስቸጋሪ በሆነ ሁኔታ ውስጥ ኑሯቸውን እንደሚመሩ ተናግረዋል በተለይ በክረምት ወቅት በአቅመ ደካማ ጉልበታቸው በደሳሳ ጎጇቸው የሚገባውን ጎርፍ ለማስቆም ሲታገሉ እንደሚከርሙም ነው የሚያስታውሱት የቤት ጣሪያቸውን ቢሆን ዝናብ የሚያስገባ በመሆኑ ደካማ ጎናቸውን በቅጡ ማሳረፍ ተስኗቸው ኑሯቸውን ሲገፉ መቆየታቸውን ያስታውሳሉ ጠቅላይ ሚኒስትሩ በክረምት በጎ ፈቃድ አገልግሎት አስገንብተው የሰጧቸው ቤት የዘመናት ችግራቸውን የፈታ መሆኑን ይናገራል ቤቱ ሽንት ቤት ነው ጎርጓዳ ነው ብርሃና ይታይ ሰማ ይታይ እንደገና በጓዳ ይገባል በመኝታ ቤት እስካሁን ድረስ በር ላይ ነው እንደ ውሻ ልጋን ጥፌ በር ላይ ነው ምተኛው ሽታው አያስገባም አባቴ አካባቢው ራሱ ያቃል በባል እየተሸከምኩ እያለቀስኩ ቱቦ ደጅ እየደፋው እየደፋው ይኸው ተቀራ ደህና መጥች የዝህ ብርሃኔንም አጣው እንዲሁ እንዳለቀስኩ እንዳለቀስኩ ብርሃን ይሁንልኝ አሁን ብርሃን አሳየኝ እንግዲህ ወዲያ ነገ አቶ መንግስቱ ዝነ በበኩላቸው እጅግ ጠባብ በሆነችው ደሳሳ ጎጇቸው ከእርሳቸው ባለፈ አራት ልጆቻቸው ጋር ይኖሩ እንደነበር ያስታውሳሉ በተለይ በክረምት ወቅት ወደ ቤታቸው የሚገባው ጎር ህይወታቸውን እጅግ አስቸጋሪ አድርጎ መቆየቱን ይናገራሉ ስንት ቤት በላያችን ራል ጎርፍ በላያችን ይመጣል እሱም ሁሉ ይችለን እዛ ጠባብ ቤት ውስጥ አራት ወንድ አራት ሴት አስተምሬ ለቁም ነገር አድርሽ ድሬ ኩያለሁ እግዚአብሔር መስገን ደካማ ሰብስቦ ቤት የሰጠ መንግስት በድሜ ላይ እግዚአብሔር መስገን በህይወቴ አራት መንግስት አሳልፍ ያለሁ እንዲ ያለ መንግስት አላየሁም ጠቅላይ ሚኒስትር ዶክተር አብይ አህመድ የአቅመ ደካሞች ና አረጋውያንን ህይወት ለማሻሻል እያከናወኑ ላለው ስራም ምስጋና ቅርበው በቀጣይም መሰል ስራዎች በሁሉም አካባቢዎች ተጠናክረው እንዲቀጥሉ ጠይቀዋል